ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአሊ ዩቲዩብ ቤተሰቦች እንዲሁም የመሐመድ ጀማሪ ዩቲዩበር ነው። እንደምናችሁ? ሰላም ናችሁ ወይ? እኛ በጣም ሰላም ነን። አላሁመ ለከል ሐምድ ወለከል ሹክር ያ ረብ። ባላችሁበት የአላህ ሰላምና እዝነት በእናንተ ላይ ይስፈን እያልን ሰላምታችን ይድረሳችሁ። እንደምናችሁ? ዛሬ በአዲስ ፕሮግራም ብቅ ብለናል። እሱ ምንድን ነው? እንግዶች አሉኝ፣ ወንድሞቼ ወይም ደግሞ ጓደኞቼ ከኔ ጋር ነው ያሉት። ስለዚህ እነሱን ኢንተርቪው ወይም ደግሞ አንዳንድ ጥያቄዎችን እጠይቃቸዋለሁ፣ ምን እንደሚሉ ወይም ደግሞ ከእነሱ ምላሹን እናንተ ለእናንተ ለማድረስ ወደድኩኝ። እስኪ ወደ ጥያቄው እሄዳለሁ። እንግዲህ ውድና የተከበራችሁ የዩቲዩብ ቤተሰቦች ርቃችሁ አትሄዱ። ወደ ጥያቄ ወደ ማሜ ወይም ደግሞ ወደ መሐመድ ይሄዳሉ ማለት ነው። ወደ መጀመሪያው ጥያቄ ሲሄድ እንግዲህ መሐመድ ራስን አስተዋወቅ እስኪ፣ መሐመድ ማን ነው የሚለውም ማለት ነው። ሰላም አለይኩም ወረህመቱላሂ ወበረካቱ። እንግዲህ እኔ መሐመድ ሼክ ሰኢድ ኢብራሂም እባላለሁ። ተወልጄ ያደግኩት ኬሚሴ ከተማ ነው። ኬሚሴ ከተማ ነው ተወልጄ ያደግኩት። አሁን የምኖረው ሳውዲ አረቢያ መካ ውስጥ ነው እና አሁን የምኖረው ሳውዲ አረቢያ መካ ውስጥ በስደት ነው ማለት ነው። ኦኬ። እንግዲህ መሐመድ ራሱን አስተዋውቃል በዚህ መልኩ። ስደት ላይ ነው ያለው አረብ ሀገር። አዎ። እንዴት አረብ ሀገር ልትመጣ ቻልክ? በዚህ እድሜ ሳይ ያው ህፃን ነው የምትመስለው። በዚህ አጋጣሚ እንደው በምን ምክንያት ነው እስኪ ስደት የመጣኸው? እንግዲህ ስደት የመጣሁት ብዙ አብረን የምንማር ጓደኞች እንደዚሁ ከኛ ጋር አብረው ከኛ ጋር ተነጥለው በሄዱ ሰዓት እኛም እነሱን አይተን ተከትለን በዛ አጋጣሚ ነው የሄድ ነው። ኦኬ። ጓደኞቻችሁ እንግዲህ ለእናንተ አርአያ ናቸው ማለት ነው፣ ለስደት ስደት እንድትወጡ። እንደዛ ነው። ጓደኞቻችሁን አይታችሁ ነው ማለት ነው እናንተ የመጣችሁ ስደት? ሌላ ምንም ምክንያት የለውም ማለት ነው? ሌላ ምንም ምክንያት የለውም። እነሱ በሚሄዱ ሰዓት እኛም ተከትለን በዛ ምክንያት ነው ወደዚህ የመጣ ነው ማለት ነው። ኦኬ። ስደት ላይ ምን አጋጠመ? የገጠመ ነገር ነው አጠር አድርገህ ለተመልካች እንደው ብትነግር። ስደት ላይ እንግዲህ ያጋጠመኝ ነገር ስደት አስቸጋሪ ነው፣ ግን የማትረሳው አጠር ያለ ገጠመኝ ነው። የሚያስከፋም ሊሆን ይችላል የሚያስደስትም። እና ስትመጣ ስደት እንደው ከመጣህም በኋላ እዚህ መካ ላይ እንደምትኖር ነግረኛል፣ እዚህም ሊሆን ይችላል። እና ምንድን ነው እስኪ ያጋጠመኝ? እዚህ ሳውዲ አረቢያ ከመጣሁኝ ጀምሮ የተከፋሁበት ነገር የለም። አልሐምዱሊላህ እዚህ መካ ውስጥ ነው እና ደስ ያለ ነገር ቢኖር መስጂድ አልሐራም ገብቼ ዑምራና ሀጅ በማድረጌ በጣም ደስተኛ ነኝ። በጣም ነው ደስ ያለኝ። መካ በመኖሩ እንግዲህ ብዙ አጀርና ትሩፋት የሚያስገኝ ቦታ ላይ ነው ያለሁት አይነት ነገር ነው መልእክቱ። እና ገጠመኝ የለህም ወይም ደግሞ ለጊዜው ረስተኸዋል በሚል እንለፈውና በመቀጠል ጥያቄ፣ ዩቱበር ነህ? ዩቱበር ነኝ፣ ያው አዲስ ጀማሪ ነኝ። ሰብስክራይብ አድርጉኝ ነው። ሰብስክራይብ አድርጉኝ ነው። መሐመድ ማን ነበር ስሙ? ማሜ ቲዩብ። ማሜ ቲዩብ። እንግዲህ ሁለት ማሜዎች አሉ። ባይሆን እንግዲህ በኋላ የምንለይ ይሆናል። ዩቲዩበር ነኝ እያለ ነው። ስለዚህ ሰብስክራይብ ታደርጉታላችሁ ማለት ነው በቅንነት። ወደሚቀጥለው ጥያቄ ስንሄድ እንግዲህ ወደፊት በዩቲዩብ ወይም ደግሞ የወደፊት እቅድ ምንድን ነው? ዩቲዩብ ላይ ዩቲዩበር ነኝ ብለሃል፣ ምን ለመስራት አሰብክ? እንግዲህ የወደፊት እቅዴ እንግዲህ እኔ በዩቲዩብ መሳገሬ ገብቼ እንግዲህ መልካም ነገር ለመስራት አስባለሁ በዩቱብ እንግዲህ እንደዛ ነው። ኦኬ። የሚገርመው ነገር ሳይህ በጣም ህፃን ነህና እንዴት ስደት በዚህ እድሜ ልትመጣ ቻልክ? ማለት ስደት በጣም አስቸጋሪ እንደሆነ ሁላችንም የምናውቀው ጉዳይ ነው። ጓደኞች አሪያ ቢሆኑም እንደው እንዴት አየሁ? እንደው ምን ተሰማ? ወይም ደግሞ እንዴት አሰብከው? ጓደኛም ራሱ ተከትለህ ስትወጣ ወይም ደግሞ
ከወጣ በኋላ ወይ ደው ልትወጣ ስትል እንደው እና በዚህ እድሜ ምን ተሰማ ስደት ስታስብ? ስድስት ሳስብ እንግዲህ በጣም አስቸጋሪ ነው። በጣም አስቸጋሪ በሆነ መንገድ ነው የመጣሁትም በባህር ነው እና በጣም አሁን ተመልስ በዚህ ማለት እዚሁ ጋር በተያያዘ በስንት ዓመት ነው ስደት ማለት የመጣ? አሁን መካ ነው የምኖረው ብለኛል እና ሳውዲ አረቢያ መካ ስትገባ እድሜ ስንት ነበር? ሳውዲ አረቢያ መካ ስገባ 19 ነው እድሜ። መካ ስትገባ? መካ ስገባ 19 ነው እድሜ። የሚገርም ነው እንግዲህ ሳውዲ አረቢያ ስደት ከመጣ በኋላ እዚህ ሳውዲ ሲገባ እድሜው 19 ነበር። እንግዲህ ውድና የተከበራችሁ ቤተሰቦች እና የሚቀጥለው ጥያቄ እንግዲህ ቦነስ የሆኑ ጥያቄዎች አሉ። ሁለተኛ ሚስት ለማግባት እቅዷል? ሁለተኛ ሚስት እንኳን ሁለተኛ ሚስትና አንደኛ ሚስት የለንም። ገና ወደፊት እንግዲህ አንድ እናገባለን ኢንሻአላህ። ስለዚህ ሚስት የለኝም እያልከኝ ነው? አዎ ሚስት የለኝም። ኦኬ። ስለዚህ መጀመሪያ እንደውም መጠየቅ የነበረብኝ ሚስት አለ ነበር። እንግዲህ ሳይህ ገብቶሃል፣ ስደትስ መውጫ ጊዜ አልነበር። እንግዲህ ስደት መጥቷል፣ ስደት ከመጣ ደግሞ ሚስት ይኖሯል ብዬ በማሰብ ነው ያን ጥያቄ ጠየቅኩ። ኦኬ። በመቀጠል እንግዲህ አንድ ቦነስ ጥያቄ አለኝ። ጫት ጥቅማለህ? ጫት አገር እንደነበር አገር ያው ቀማቴ ነ ኖ ቀማቴ አይደለሁም። እንደዚህ ብቻ አንድ ጊዜ ሁለት ጊዜ እንደዚህ ያው ጫት ቀምሼ አውቃለሁ እንጂ እንደዚህ ቀማቴ አይደለም። ቀማቴ አይደለሁም። ያው አንድ ሁለት ሶስቴ ቀምሻለሁ ጫት። ኦኬ። እንግዲህ ውድና የተከበራችሁ ዩቲዩብ ቤተሰቦች ከመሐመድ ጋር የነበረን ቆይታ ይሄን ይመስላል። እንግዲህ በዚህ እድሜው ስደት ላይ ነው ያለው። ከዛም አልፎ ስደት የወጣበት ምክንያት ጓደኞችን አይቼ ነው፣ ጓደኞች ስደት ሲወጡ እኔም ተከትዬ ወጣሁ ይለናል። እና የዛሬው እንግዲህ ጥያቄና መልስ ዝግጅታችን ፕሮግራማችን ይህን ይመስል ነበር። አስተያየት ኮመንት ካላችሁ ከስራ አስቀምጡልን። የተለያዩ ፕሮግራሞች በዚህ መልኩ ይቀርባል፣ ወደ እናንተ የሚደርስ ይሆናል። ከእኛ ጋር ሁናችሁ ስለተከታተላችሁን ከልብ እናመሰግናለን። ኮመንታችሁ አይለየን እንላለን። ወሰላሙ አሌይኩም ወረሕመቱላሂ ወበረካቱሁ።